تناسلت كبراتشو يهبري دوار ماچوچ به هاگراچن وقتاي گوداي لا اندنواي دكتور ملگيتا كاساون گابزناچوال دكتور ملگيتا كاساون بموياچو يقدو طگنا سپيشاليست نو بزي بلاس فيغاس بتلايو هوسپيتالوچ اگلگلوت يسطالو بإثيوبيا پوليتيكا وست انگدي كوطاتنتاچو جمرو بتلايو دريچتوچ وست استواصو يادرغو يگنيال يهاگراچن وقتاي هونيتا بتملكته بقرب كتاتلالو زاريم بالو وقتاي هونيتا لا اندنواي گابزناچوال بتلايم يتقرا مستر ابي احمد استرادر ቅርቡ በአማራ ክልል እየወሰደ ያለውን እርምጃና በሀገሪቱ ያለውን አጠቃላይ ሁኔታ በተመለከተ የተወያየን ቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዶክተር ሙልጌታ እንደምን ሰነበቱ? ጤና ይስጥልኝ ሀብታሙ እንደምን ሰነበትክ? እግዚአብሔር ይመስገን። ዶክተር ሙልጌታ እንግዲህ የጠቅላይ ሚኒስትር አብይ አህመድ አስተዳደር ህግ ማስከበር የሚለውን እርምጃ ባለፈውም በውይይት ለማንሳት ሞክረናል። አጠናክሮ የቀጠለበትና በአማራ ክልል ያልታወጀ አስቸኳይ ጊዜ አዋጅ እለት በእለት ጥፋት ያደረሰ ያለበት ሁኔታ ከፍተኛ ጫና የመብት ረገጣ አለ። የታሰሩ ሰዎች ፍርድ ቤት መቅረብ አይደለም ወደ ጦር ካምፕ እየተጋዙ ያለበት ሂደት አለ። በአጠቃላይ ይሄ እርምጃ እነሱ እንደሚሉት ህግ ማስከበር አለመሆኑን ባለፈው ተከሰውታልና ባለፉት ጥቂት ቀናት የታዩት ለውጦች በርግጥ እንደተባለው ህግ ማስከበር ነው ወይ? ጥሩ ጥያቄ ነው አብታሙ። እንግዲህ በመጀመሪያ ደረጃ አንድ አካባቢ ውስጥ ወይ አንድ ሀገር ውስጥ ህግ ለማስከበር የሚቻለው ወይ የሚደረገው በመጀመሪያ ህግ ሲጣስ ነው። እኔ እስከማውቀው ድረስ በአማራ ክልል ውስጥ ይሄ ነው የሚባል ህግ የጣሰ ክፍል የፋኖም አባል ይሁን ወይም ግለሰብ ወይም ደግሞ ድርጅት አለ ለማለት አይቻልም። በጎንደር አካባቢም ይሁን በጎጃምም አካባቢ ይሁን ወይም ደግሞ በወሎ አካባቢም ይሁን ያሉት ፋኖች ፋታቸው ምናልባት ከወያኔ ጋራ መዋጋት ምናልባት በዛ አካባቢ የነበረውን ውጥረት የማላላትና ህዝቡ ፎይታ እንዲያገኝ ከማድረግ በስተቀር ይሄ ነው የሚባል በማንም ላይ የደረሰ ግፍ ግድያ ወይም ደግሞ ዘረፋ ወይም ደግሞ አካባቢን የማስለቀቅ ሁኔታዎች አልተካሄዱ። ይህ ባልተካሄዱበት ሁኔታ ህግ አስከብራለሁ ብሎ የተነሳው የአማራ ክልል መንግስት ይሁን የፌደራል ያብይ መንግስት ምን ለማድረግ እንደፈለጉ አይገባኝም። በዋናው ይህ ህግ በማስከበር ስም የተነሳው እንቅስቃሴ የአማራን ህዝብ እንደገና አንገት ለማስደግፋት የአማራ ህዝብ በገዛ እጁ በገዛ ገንዘቡ መሳሪያ ገዝቶ ታጥቆ ወያኔን የተዋጋበት ያማራ ክልል መንግስት ደግሞ በተወጠረበትና ጭንቅ ላይ በነበረበት ጊዜ ካንዲ ሁለቴ ከሶስቴ አራቴ የአማራ ህዝብ ክተት ብሎ ዲያውም አቶ አገኘው የማረከው መሳሪያ ሁሉ እንዲወስድ የተፈቀደለት ይጀግና ህዝብ ራስ ወጥቶ ተዋግቶ በገዛ ገንዘቡ መሳሪያ ገዝቶ ከፍቱን ሽጦ ከዛም አልፎ ተርፎ ደግሞ ውዲዮቱን ገብሮ የማረከውን መሳሪያ ነው የታጠቀው እንጂ መንግስት አንድም ጥይት አልሰጠውም አንድም መሳሪያ አልሰጠውም። ከዛ በኋላ ነው አሁን መንግስት ምናልባት ይፋኖ ትሬትን ሊያደርገኝ ይችላል ወደፊት በተለይም ደግሞ ወልቃይትና ራያን ለወያኔ ገጸ በረከትነት ሊሰጥ ባሰበበት ሰዓት እንደ ተቀናቃኝ ሆኖ ሊወጣብኝ ይችላል ብሎ ያመነው ይህ አሁን ራሱን ያስታጠቀውን ፋኖ ነው። በዚህ ምክንያት ያልሰጠውን መሳሪያ መንግስት ያልሰጠውን መሳሪያ ለመቀማትና ለአስገድዶ ለመውሰድ ያደረገው ስሌት ነው ህግ በማስከበር ስም የተንቀሳቀሰው እንጂ በአማራ ክልል ሆነ ከአማራ ክልል ውጭ ፋኖ አንድም አይነት ይሄ ነው የሚባል የህዝብን ሰላም የሚነሳ ተግባር አላደረገም። እና ዋናው ምክንያቱ ምንድነው ብለን ስንመለከት በህግ በማስከበር ስም የፋኖን መሳሪያ መግፈፍ ህዝቡ ደግሞ መሳሪያውን በተገፈፈና መሳሪያውን በጣለበት ሰዓት መንግስት የፈለገውን አይነት ነገር ለመስራት ነው የሚፈልገው። ይሄ ደግሞ በተለያዩ አጋራቶች የሚደረግ ነው። በተለይ ኮሚኒስት አገሮችና አፋኝ የሆኑ አምባገነኖች እንደዚህ አይነት ነገር ይሰራሉ። አሜሪካ ውስጥ ታዋቂው ሶስተኛው ፕሬዝዳንት ጃፈርሰን ለአሜሪካ ህዝብ ያለው ምንድነው? መሳሪያን እንዳታወርድ ነው ያለው። መንግስትን ሰስፒሽየስ ሆነ ተጠብቅ መሳሪያ እንዳታወር መሳሪያን ያወርድክ ጊዜ ነው መንግስት እንደፈለገ ሊጫወት በሚችለው ነው ያለው በአጠቃላይ ሰማራይ ሲደረግ እና በዛ ምክንያት የአሜሪካ ህዝብ መሳሪያውን አይሰጥም። መሳሪያውን በሙሉ አሜሪካ ውስጥ ኤኒዌር በትሄድ መሳሪያን አውርድ ቢባል ማንም የአሜሪካ ዜጋ መሳሪያውን አይሰጥም። ስለዚህ መሳሪያውን የማይሰጥበት ምክንያት ምንድነው? መሳሪያውን የሰጠ ጊዜ ነው የዲሞክራሲ መብቱን መንግስት እንደፈለገ ሊረክጥበትና ሊያዋርደው የሚፈልገው። ኮሚኒስቶች አምባገነኖች መጀመሪያ የሚያደርጉት ህዝቡን ከመርገጣቸው በፊት የሚያደርጉት መሳሪያውን ማስወረድ ነው መሳሪያ ማስወረድ ብቻ ሳይሆን የሚይዘውንም ዱላ መቀማት ይፈልጋሉ ከዛ በኋላ እንደ ከፍት ሊነዱት ይፈልጋሉ እንደፈለጉ ሊያሽከረክሩት ይፈልጋሉ ስለዚህ የአብይ አስተዳደር ደግሞ ወደ አምባገነንነት ሲቀየር ያን ነው ሊያደርግ የፈለገው መሳሪያ ያዘውን ክፍል በሙሉ ነፃነቱን አስከብሩ የሚኖረውን ከፍቱን ቤተሰቡን የሚጠብቅበትን ሐራስ የማይደረግበትን ሁኔታ ለመፍጠር ህዝቡ የታጠቀውን ማስወረድና ከዛ በኋላ እንደ ከፍት ሊነዳው ነው የፈለገው ስለዚህ የአብይ አፋኛ አስተዳደር በአሁኑ ሰዓት በአማራ ክልል ውስጥ ያደረገ ያለው ሰላም ያስከበረ ሳይሆን ሰላም እየነሳ ነው ያለው ህዝቡ በሰላም የሚኖረው ገብቶ ያመሰው ነው ያለውና ያ ነው እየተደረገ ያለው የአማራ ክልል ያ ብቻ ደግሞ ሳይሆን አሁን እንደውም በሚያስገርምና በሚያስደንቅ ሁኔታ ኢቭን ለወዳጆቹ እንኳን እንዲደግፉት በማይመች ሁኔታ በሰላም የሚኖሩትን ምንም መሳሪያ የሌላቸውን ጋዜጠኞችና ደራሲያኖችን ወደ እስር ቤት ማስገባት ጀምሯል ማስገባትም ብቻ ሳይሆን በነመለስ ጊዜ እንኳን ስትታሰር ቤት ተመተው ወስደው እስር ቤት ነው የሚከቱት እስር ቤት ከከተቱ በኋላ ቤተሰቦች የት እንደደረሱ ይታወቃል የታሰሩ ሰዎች በሙሉ የት እንደገቡ ይታወቃል በአብይ አስተዳደር ግን ተሻልኩ ብሎ በመጣው ግን አፍኖ የት ቦታ እንደሚያደርስ አይታወቅም ይሄ በናዚ ጊዜ የነበረ በጣሊያን ፋሺስት ጊዜ የነበረ ቤት መተው በሌሊት መጥተው ኮሚኒስቶች እንደሚያደርጉት መጥተው አፍነው የትም ቦታ ያጠፋዋል ከዛ በኋላ ልትገኝም ላትገኝም ትችላለህ under their mercy ነው ከዛ በኋላ ከፈለጉ ልትገኝ ትችላለህ ካልተፈለገ ደግሞ አትገኝ እና የአብይ መንግስት ማሰር ብቻ አይደለም ህዝቡን ቴረራይዝድ ነው ያደረገው ቴረራይዝድ ደግሞ የሚያደርገው በምን አይነት ሁኔታ ነው በማፈን ነው ስለዚህ አንድ ሰው በየትኛው ሁኔታ ሊታፈን ከዛም በኋላ የት እንደሚገባ አይታወቅም እንግዲህ ተመልከት ልጆች ያለው ቤተሰብ ያለው ሰው ምን ያክል ፍርሃት በእነዛ ቤተሰቦች ላይ ሊደርስ እንደሚችል የት እንደገባ አባታቸው እናታቸው ወይም ልጃቸው የት እንደገባ አይታወቅም እና ይሄ ለውጥ አመጣው ያለው የለውጥ ግሩፕ ነኝ የሚለው የአብይ አስተዳደር በአሁኑ ሰዓት ከደርግ ጊዜ የባሰ በወያኔ ጊዜ የባሰ አፋይ መንግስት ነው እና አሁን ሰላም በሰላም ስም እየነገረ ያለው የአብይ መንግስት በአማራ ክልል ሰላም ያመጣ ሳይሆን ፍርሃት እንዲነግስ ህዝቡ እንዲሸበር አንገቱን እንዲደፋ እንደዚህ አድርጎ ካስፈራራና ካሸበረ በኋላ የአብይ መንግስት ዲ አልቲሜት ጎል ኢዝ ከወያኔ ጋራ መታረቅ ከወያኔ ጋራ ያው የውጭ ጌቶቹ እንደፈለጉ ያዘዙትን ለማድረግ ወልቃይትንም ሆነ ራያን ለመስጠት በመጀመሪያ ደረጃ የአማራ ህዝብ መሸበር አለበት ማለት ነው ስለዚህ ነው በአሁኑ ሰዓት አማራ አካባቢ በሰላም ስም ወይም ደግሞ ሰላም በማስከበር ስም እየተደረገ ያለው ፈና ዶክተር ሙጌታ መንግስት ይሄንን አቋሙን በተለይ በጓዳ የሚደረገውን ድርድር እንግዲህ በዋናነት ጦርነቱን የተሸከመ የጦርነቱ ሰለባ የሆኑት የአማራና አፋር ክልሎች ናቸው ህዝቡም እንደ ህዝብ በግንባር ቀደምትነት የጦርነቱ ገፈት ቀማሽ የሆነበት ሁኔታ አለ የራሱ ዲሞክራሲያዊ ምርጫ አገሪቱ ውስጥ በዛ ደረጃ ባይባልም የሚወክሉት አመራሮች የነበሩበት ሁኔታ አለ ጦርነቱን ሲያስተባብሩ የነበረው ከህዝቡ ጋር ሲያዋጉ የነበሩ አመራሮችን ደረጃ በደረጃ እንዲገለሉ በማድረግ ከዛ በኋላ ደግሞ ህግና አስከብራለን የሚል እንቅስቃሴ አለና በዚህ መንገድ የሚመጣ ሰላም አለ ወይ የህዋትን ፍላጎት በማሟላት በዛ ሀገር ላይ ጦርነቱን ማስቀረት የሚቻልበት እድል አለ የህዋት ራያና ወልቃይትን ተመልሶ በጉልበት መቆጣጠር ይፈልጋል በዛ ያለውን ህዝብ የማንነት ጥያቄ ለዘመናት በጠመንጃ ጨፍልቆ ብቻ ሳይሆን መጠነሰፊ ሆነ የዘርጭፍጨፋ ሲፈጽም ነበር በወልቃይትም እንደተፈጸመ ያው ተደጋግሞ የተገለጸ ጉዳይ ነውና በዚህ ድብቅ መንገድ በጓዳ በሚደረግ ድርድር ሁኔታውን የሚፈልጉ ምራባውያንን ፍላጎት ለማሳካትና የህዋትን ፍላጎት ለማሳካት በህግ ሽፋን እንዲህ አይነት እንቅስቃሴ ማድረግ የሚፈልገውን ውጤት ያመጣል ወይ እንግዲህ በመጀመሪያ ደረጃ ባጭሩ አያመጣም ነው ከህዝብ ጋር ተጣልተ ህዝብን አስቀይመ በሰላም ሊኖር የሚችል መንግስት አይኖርም ምናልባት ለተወሰነ ጊዜ በመሳሪያ ኃይል አፍኖ አንድን ህዝብ ለመግዛት ይቻል ይሆናል የደርግ መንግስት ወደ 1 ሚሊዮን ጦር ነበረው ለተወሰነ ጊዜ ህዝብን አፍኖ መግዛት ይችላል ግን እስከመጨረሻው ሊቀጥል አልቻለም የመለሰ ዜናዊ መንግስት ህዝብን የኢትዮጵያን ህዝብ ከፋፍሎ ህዝቦች ብሎ አንዱን ካንዱ ያናከሰ መሳሪያ ታጥቆ ከፍተኛ የሆነ ሴኩሪቲ ሶፊስቲኬትድ የሆነ ሴኩሪቲ ፈጥሮ የምራባዊ መንግስት ድጋፍ አግኝቶ ለተወሰነ ጊዜ ገዝቷል ግን መጨረሻ ላይ በቆም አልቻለም ወድቋል አሁንም ቢሆን የአብይ መንግስት ካጀማመሩ ህዝብን ለማፈን የተነሳው በግልጽ ነው የወጣው በተለይም የአማራን ህዝብ መኖር እንኳን እንዳይችል በሰላም እንኳን በደህነት መኖር እንዳይችል ነው ያደረገው ከዛም በላይ አልፎ ተርፎ በታሪክ እንደሚታወቀው ወልቃይት ጠለምት ጠገዴ የጎንደር ክፍለ ሀገር ነው የነበረው እዛ አካባቢ የሚኖሩ ህብረተሰቦች በአጠቃላይ አማራዎች ነን እኛ ትግሬዎች አይደለንም ብለው እስከ መጨረሻው the last 50 years ሲገደሉ rimobet ust yegabu tigosaqolu resaachon kwa yet bota ndetaqabbara saytaawq bakafetenya daraja sigosaqolu ne norut mistochacho rep siderregu ne norut walqaitu ust wondu no menor yemiaskafabet chetochu degmo yetigreochin zer ndibaza rep yemiderregubetina and tigre 2 3 set yemiasolidbet huneta ne tfettaro yi huneta degmo rayam ust tedergwal yin yaderregen ክፍል እንደገና አምጥተህ ወልቃይት ውስጥ አስቀምጣለሁ ማለት ጠለምት ውስጥ አስቀምጣለሁ ማለት ጠገዴ ውስጥ አስቀምጣለሁ ማለት ራያ ውስጥ አስቀምጣለሁ ማለት ያ አካባቢ ህዝብ በሰላም እንዳይኖር ትግሬውም አማራውም በሰላም እንዳይኖር የእርስ በርስ ጦርነት ለእድሜ ልክ እንዲቀጥል የማድረግ ስራ ነው የአብይ መንግስት እየሰራ ያለው ይህን በማድረግና የሰሜኑ ክፍል በጦርነት ሲናጥ ምናልባት እኔ መንግስቱኝ ልቀጥል ይችላል ካላስፈልገም ደግሞ ሰከንደሪ የሆነ ሞቲቭ ሊኖራቸው ይችላል ሁለተኛ የራሳቸው የሆነ ፕላን ሊኖራቸው ይችላል ምናልባት ኦሮሚያ የሚባል መንግስት መሰረታለን የሚል የእብድ ድሪም ሊኖራቸው ይችላል ያን ለማድረግ ካልተፈለገ በስተቀርና አገሪቱን ወደማይቆም የርትበር ጦርነት ውስጥ ለማስገባት ካልሆነ በስተቀር የአማራን ህዝብ አስከፍቼ የትግራይን ህዝብ ወይም ደሞ ወያኔና አስደስታለሁ ብሎ የሚያስብ የእብድልም አልሞ የአብይ መንግስት ይቀጥላል ብሎ ማመን አይቻልም ሰላም ሊያመጣ አይችልም ድርድሩ ከመጀመሪያውንም ባያስድ ነው ይሄም ድርድር ደሞ ህዝብ አውቆ ትራንስፓረንት ሆኖ የኢትዮጵያ ህዝብ መክሮበት ወይም ደሞ በዛ አካባቢ ስቴክሆልደርስ ተመካክረውበት የተደረገ ነገር አይደለም ስለዚህ የአብይ መንግስት ይሄን አደርጋለሁ ብሎ ቢነሳ መጨረሻው ውርደት ነው የሚሆነው መጨረሻም እንደገና ጦርነት ነው የሚሆነው መጨረሻም የህዝብ መተላለቅ ነው የሚሆነው ህዝብ መሰደር ነው የሚሆነው እና በተለይም በዛ አካባቢ የሚኖረውን ህብረተሰብ የመናቅ ጉዳይ ነው ብዬ ነው የማስበው ስለዚህ በአጠቃላይ ከህዝብ ውጭ የሚደረጉ ማንኛውም አይነት ድርድር የአብይን መንግስት እድሜ ሊያሳጥር የሚችል ወይንም ደግሞ ሰላም የማይሰጠው ሁኔታ ነው የሚፈጥረው እንጂ በምንም አይነት ሰላም አምጥቶ የትግራይ ህዝብና የአማራ ህዝብ በሰላም ሊኖሩ የሚያስችል ሁኔታ ሊኖር አይችልም ምክንያቱም በእኛ እድሜ ውስጥ አይደለም ይሄ ነገር የሆነው አሁን በዘላስ 34 years ወያኔ በጉልበት የወሰደው መሬት ነው ማንንም ያቀዋል የውጭ የምዕራባውያን መንግስታት የሚያቃሉ ይሄን ነገር በደንብ አርገው ነው የሚያቁት ነገር ግን የወያኔ መንግስት ወይም ደግሞ የወያኔ ወደፊት ይፈጠራል ብለው የሚያስቡት መንግስት እነሱ ሊያደርግላቸው የሚፈልጉት ነገር አለ ወደፊት የሚታይ ነው ያን ነገር እንዲሰራላቸው ብለው ያስቀመጡት ውሻ ነው ስለዚህ ያን እንዲያደርግላቸው ለማድረግ የግድ ለወያኔ የሚፈልገው ነገር መስጠት አለባቸው ያን ስለሆነ ነው አንኮንዲሽናል የሆነ ሰፖርት እየሰጡት ያሉት በተለይ ኤርትራን የሚባል አገር በተለይ ደግሞ ፕሬዚዳንት ኢሳያስ ለዌስተርን ካንትሪስ አላጎብድድም ስላለ በአፍሪካ ውስጥ ለመጀመሪያ ጊዜ የዌስተርን ካንትሪስ ያሳፈረ ፕሬዚዳንት ቢኖር ኢሳያስ ነው ስለዚህ እሱን ለማሸነፍ ያላቸው ካርድ ወያኔ ብቻ ነው ያን ካርድ ለመምዘዝ በየትኛውም ጊዜ ለመምዘዝ ስለሚፈልጉ አንኮንዲሽናል የሆነ ሰፖርት ይሰጣሉ በዚህ ምክንያት በአብይ ላይ ጫና ያደርጋሉ በዛም ምክንያት ነው ጠቅላይ ሚኒስትር አብይ በአሁኑ ሰዓት ወልቃይትን የመደራደሪያ መሳሪያ አድርጎ ወይም ገጸበረከት አድርጎ ለወያኔ ሊሰጥ የሚችል ነው ስለዚህ በዚህ አይነት ሁኔታ ያማራን ህዝብ አንገት አስደፋለው ብሎ የሚያስበው አይ ቲንክ የአብይ መንግስት እድሜ ማጠሪያ ሊሆን ይችላል ብዬ ነው የማስበው ዶክተር ሙልጌታ እንግዲህ የተምታታ አስተያየት ይሰጣሉ አስቀድመው ፋኖን ኢመደበኛ ከሚለው ክስ ጀምሮ ህዝቡ አስታክሱልን ብሏል የሚል በማከላይ መንግስት ደረጃ ጠቅላይ ሚኒስትሩ የሚሰበስቡት ብሔራዊ ጸጥታ ምክር ቤት የሚባል የደነት ሹሙ አቶ ተመስገን ጥሩነ ወጥተው በአደባባይ የተናገሩት እንግዲህ ከወራት በፊት ነው አስቀድሞ የነበራቸው ቅድ ይታወቃል ከዛ በኋላ ብልጽግና ሰነድ አዘጋጅቶ ኢመደበኛ ብሎ ፋኖን መክሰስ የፖለቲካ አመራሩን ታግይ ያለው ስልጣን ይገባኛል ጥቅም ይገባኛል ብሎ የማዋረድ ነገሮች ነበሩ እንግዲህ እናቶ ገዱ አንደርጋቸው ላይ እናቶ ያንስ ላይ ተወሰደው እርምጃ አለ ከዛ በኋላ ወደ ፋኖ ተገብቷል ይሄ ሁሉ ሲሆን ግን አሁንም አማራን ጎንደር ጎጃም ሸዋ ወሎ ብሎ ከፋፍሎ ለማጥቃት የሚያደርጉትን ሙከራ በግልጽ እየታየ ያለበት አለ አሁን በጋራ የመቆም ነገር የለም ወጣቶች ከሁሉ ማቅጣጫ ጥቃት እየተሰነዘረባቸው ነው ፋኖች እየተሳደዱ ነው ሌላው ቀርቶ የማረኩትን መሳሪያ ለመንግስት ያስረከቡ የማረኳቸውን የህዋት ታጣቂዎች ለመንግስት ያስረከቡ ፋኖች ሳይቀር በጎንደርም በጎጃም በወሎም እንዲሁ እየታደኑ እየተሳደዱ ያለበት አለ ፋኖች ጭምር እየተገደሉበት አለ ወጣቶች ተገለዋልና ህዝቡ አንድ ላይ ካልቆመ የሚባለውን ጥቃት እንዴት መከላከል ይቻላል ጥሩ ጥያቄ ነው በመጀመሪያ ደረጃ ፋኖ ማለት በድሮ ጊዜ በጣሊያንም ከዚህ በፊትም إثيوبيا بتورج بدكيزي إثيوبيا هز بأبزانيو بتليم أماراو وتادرنو بسرعة تكون مينورو سلزي أجرت فلقالي ناتو أجا سيلوت راسو سنكونيزو تيجونجستو يالون غرادي ميهون دولا ميهون تور ميهون غاشا ميهون وشافهم كدكم درو مسارة وچنم يزو ودت اور ميدا هيدو تواغتو بزاو موتولي كاريشلان وينم دمو اغزابير كاتر رفا وربيت سبو يملسان كذاب وانا اندقان عراشيونان وده رشابوتا يقبال فانو مالت اكو يا امارا هزب بيت سب يثراد در يمينور يزا هبرت سب عبال مالتنا فانو مالت يتلي يادلن بادلو كوچه متا ويم دمو غنزل يتكفلو تململو مسارة منغستاستات قوتس وين دمو زرفو يميبال عدلن በሰላም ጊዜ አርሶ የሚበላ በጦርነት በችግር ጊዜ ደግሞ መሳሪያ አውጥቶ የሚዋጋ አገር የሚጠብቅ ደንበር የሚያስከብር ማለት ነው። ይህ ፋኖ በመጀመሪያ ደረጃ የወጣው የአማራን ህዝብ በጉልበት ለማንበርከክ ወያኔ ፋሽስት ማይኖሪቲ ድርጅት ከትግራይ ጀምሮ ከመቀሌ ጀምሮ እስከ ሰሜን ሸዋ ድረስ እየወረረ በመጣበት ሰዓት አንደኛ ህዝቡ ሚስቴን አላስደፍርም ቤተሰቦችን አላስገድልም ራሴንም አላዋረድም ብሎ የተነሳበት በሁለተኛ ደረጃ ደግሞ ራሱ የአማራ መንግስትም ሆነ የፌደራል ጋቨርንመንቱ ናውጣና ተዋጋ ናተጋደል ተብሎ እንዲያውም በየቤቱ ያስገደዱ ራሳቸው የአማራ ባለስልጣኖች ከክልል ደረጃ ጀምሮ እስከ ወረዳ ደረጃ ሂደው ገብተው ናውጣና ታገል ይያሉም ያስወጡትና በዛ ጦርነት ጊዜ እህሉን እንዳይሰበስብ የተደረገውና እንዳያርስ የተደረገው የአማራ ህዝብ ነው። ጠቅላይ ሚኒስትሩ የትግራይን ህዝብ እህሉን እንዲሰበስብና እንዲያርስ ብለው ጥለው ነው ወጡት። ነገር ግን የአማራ ህዝብ ግን ያን ድንኳን አልተሰጠው እና በዛው ወቅት ነው መሳሪያ ያለው መሳሪያ ባዶጁን የሆነው ባዶጁን ዱላም ያለው ዱላውን ይዞ እስከ መጨረሻው ድረስ ተዋግቶ የማረከውን መሳሪያ ማርኮ ከፍቶቹንም ሽጦ መሳሪያ ገዝቶ የተዋጋው። ከዛን ጊዜ ጀምሮ የወያኔ ድርጅት በአሁኑ ሰዓት ከፍተኛ የሆነ የጦርነት ዝግጅት እያደረገ ነው ያለው። በጠለምት በራያ በወልቃይት አካባቢ ደንበር ላይ መሳሪያ እስከ 100,000 ጦር አዘጋጅቶ ታንኮች አሰማርቶ መድፎችን ሁሉ አሰማርቶ ሊዋጋ የተዘጋጀበት ጊዜ ነው። በዚህን ጊዜ ፋኖ መሳሪያውን አስቀምጦ ወደ ቤቱ ሊገባ አይችልም። ትናንትና እስከ ሰሜን ሸዋ ድረስ የወያኔ ጦር በመጣበት ጊዜ ያደረገው ነው ያቃል። የ72 የ73 ዓመት እናቶች ሳይቀሩ ነው በወያኔ ወጣቶች ሬፕ የተደረጉት። በአንድ ብቻ አይደለም እስከ 19 ወጣቶች አንዲትን ሴት ሬፕ አድርገዋል። እና ይህን አይነት ሁኔታ እንደገና በአማራ ህዝብ እንዲደገም ማድረግ አይቻልም። ስለዚህ ፋኖ መሳሪያውን አወርድም መሳሪያውን አይዘቀዝቅም ይህ ነገር እልባት ካላገኘ ድረስ። ስለዚህ ዛሬ የአማራ ፋኖ አንድ ፋኖ ነው። የጎጃም ፋኖ የለም፣ ወንደር ፋኖ የለም፣ የወሎ ፋኖ የለም፣ ወይም የሸዋ ፋኖ የለም። ፋኖ እስከሆነ ድረስ አንድ ፋኖ መሆን አለበት። እርስ በርሱ መረዳዳት አለበት። ከዚህ ጭንቅ አብሮ በጋራ ነው መውጣት ያለበት። የጎንደር ህዝብም ሆነ ወሎ ውስጥ ያለም አማራ ሚሞቱት ባንድ ላይ ነው የሚቀበሩት ባንድ ላይ ነው። የወያኔ ፋሽስት ሆነ የኦነግ ሸኔ ተብሎ የዳቦስ የሚወጣለት ከመጡ የሚገሉት ባንድ ላይ ነው። እስላምም ሆነ ክርስቲያንም ሆነ ጎንደሬም ሆነ ጎጃሜም ሆነ ሚሞቱት ባንድ ላይ ነው። ስለዚህ በአሁኑ ሰዓት የአማራ ህዝብ ህልውና ነው። ለመጀመሪያ ጊዜ ምናልባት ጀነራል አሰምነው ከተናገራቸው እንደ ነብይ ከተናገራቸው አንዱ ትልቁ ነገር የተናገረው ነገር ካለው በከነበረበት ጊዜ የተናገረው ምንድነው? ለመጀመሪያ ጊዜ ከ600 ዓመት በኋላ ከኦሮሞ ኢንቬዥን በኋላ የመጣው በአማራ ህዝብ ላይ ትሬትን የመጣው አሁን ነው ብሎ ተናግሯል። ይሄ እውነት እኮ ነው። ስለዚህ በዚህ ጊዜ ጎንደር ጎጃም ብለ የምትካሰስበት ወይም ደግሞ የምትያቄ የምታቀርብበት ጊዜ አይደለም። እኔ ከ3 ዓመት እና ከ4 ዓመት ጎንደር ራሱ መቻል አለበት ጎጃም ራሱ መቻል አለበት ኢንስቴድ ኦፍ በጎሳና በኤትኒክ ፌደራሊዝም ይልቅ የሪጂናል ፌደራሊዝም ይሻላል ብንርስ በርስ አይዋጋም አንዱን ጎሳ ካንዱ ጋር ያጣላም በየተናገረ ያለው ነገር ግን በአሁኑ ሰዓት ይሄ ነገር መጠየቅ የሚገባው ጊዜ አይደለም። ምክንያቱም የአማራ ህዝብ የመኖርና ያለመኖር ጥያቄ ውስጥ ነው ያለው ወሳኝ ጊዜ ነው ያለው። ስለዚህ የአማራ ህዝብ እንደ አንድ ግለሰብ እንደ አንድ ኃይል ሆኖ መቆም አለበት። ይህን ካላደረገ ግን መጥፋውን እየቆፈረ ነው ማለት ነው። ነገ ለማንኛውም እንደ ፍልስጤሞች ወይም ደግሞ እንደ አርመኖች የማይጠፋበት ወይም ደግሞ ጀርመን ውስጥ እንደተፈጁት ጆች 6 ሚሊዮን ጆች በናዚ እንደተጨፈጨፉት የማይጨፈጨፍበት የማይገደልበት የማይሳደድበት ሁኔታ የለም። ከኢንተርናሽናል ኮሚኒቲ ከወስተርን አገሮች ጀምሮ በውስጥም በውጭም በሱዳንም በግብጽም በሌሎችም አገሮች አሻጥር የአማራውን ህዝብ ለማስፈጀት አገሩን በመውደዱ ዳር ድንበሩን በማስጠበቁ ኢትዮጵያን በመውደዱ ምክንያት እንዲፈጅ የተፈረደበት ህዝብ ነው። ስለዚህ ይህን ለማስቆም የሚችለው በጋራሲ ቆም ነው ያን ካላደረገገል እርስ በርሱ እየተካሰሰገን ይጣፋል ይሄን ደግሞ ህዝቡ ማወቅ አለበት የጎንደር ህዝብን ማወቅ አለበት የጎጃም ህዝብን መስማት አለበት የወሎ ህዝብን ማዳመጥ አለበት ሾን በእሄን አምኖ መነሳት አለበት አማራነኝ የሚል ክፍል በሙሉ በአሁኑ ሰዓት በፋኖ ላይ የተነሳውን አደጋ መቋቋም አለበት ዛሬ አማራ በመሆን ብቻ አዲስ አበባ የምትታሰርበትና የምትደበደብበት በእትኛውም አካባቢ ሰርተ የማትበላበት ወለጋ ውስጥ የምትገደልበት ይሄን ሁኔታ ለማስቆም የሚቻለው የአማራ ህዝብ ታጥቆ ራሱን ማስከበር ሲችልና ቤተሰቡን አካባቢውን መጠበቅ ሲችል አልፎም ተርፎም ኢትዮጵያን ሊያድን የሚችለው በመጀመሪያ ራሱን ሲያድን ብቻ ነው ስለዚህ በመከፋፈል ሊመጣ የሚችል ምንም አይነት ጉልበት የለም ሊመጣ የሚችል ሪዛልት የለም ስለዚህ በአንድነት ስናብር ብቻ ነው አብይም ሊያፈር የሚችለው ሊፈራ የሚችለው ወያኔንም ልናስፈራ የምንችለው አጋዥም ልናገኝ የምንችለው መጀመሪያ ራሳችን ስንጠናከር ነው ስለዚህ አማራ አንድ ህዝብ ነው በአንድ ላይ መቆም አለበት በአንድ ላይ መታገል አለበት በአንድ ላይ ማበር አለበት ዶክተር ሙርጌታ በተለይ እንግዲህ ሰሞኑን አንዱ ይሄ ህግ ማስከበር የሚሉት እንቅስቃሴ በአንድ በኩል ህግ ወጥ ነው የፌደራል መንግስት በአንድ ክልል የሚገባባቸው አግባቦች አሁን እንኳን አናሻሽልም ለአንድ መንደር ስንል ሲሉ የነበረው ህግ መንግስት ላይ በግልጽ የተቀመጠበት ሁኔታ አለ ክልሉ ያለው የጸጥታ ሁኔታውስ ከክልሉ የጸጥታ አቅም በላይ ከሆነና ክልሉ ደግሞ በይፋ የክልሉ ምክር ቤት ወይም የክልሉ ስራ አስፈጻሚ ባስቸኳይ ምክር ቤት ውስጥ ያጸድቅ ድረስ ጥሪ የሚያደርግ ከሆነ ነው ለፌደራል መንግስት በይፋ አንድ ያለ ጥሪዎች አልተደረጉም አስቸኳይ ጊዜ አዋጅ አልታወጀም መከላከያ ሰራዊቱ ሌላው ቀርቶ የአማራ ልዩ ኃይል አባላትን ልብስ ያስለበሱ ዩኒፎርም ያስለበሱ ኦሮምኛ ተናጋሪዎችን ያደራጁበትን ጦር ልከዋት አጋዚ ላይ ያደርግ እንደነበረው አዛዦቹ በየደረጃው ጥቃቱን የሚያስፈጽሙት ሁኔታውን የሚከታተሉት ሁሉ የትግራይ ተወላጆች ሆኑበት ጦር በማደራጀት ያ ምን አይነት ጥፋት አማራ ክልል ሲያደርስ እንደነበረ የተለያየ የመከላከያ ሰራዊቱንም ሲጠቀም እንደነበር ይታወቃልና በተለይ ኤርትራ መንግስት በግልጽ ዛሬም ጭምር በኤርትራ ፕሬስ ላይ በይፋ ትላንትም ተቀስ አርገናል በዜና ላይ የኤርትራ መንግስት አማካሪ አቶ የማነ ያሉትን ጭምር በመጥቀስ ከዚህ ቀደም ያማራ ህዝብን ይቅርታ አስከመጠየቅ መድረሳቸው አማርኛ ቋንቋ ኤርትራ ውስጥ ተግባራዊ እንዲሆን ማስተማሪያ እንዲሆን የተደረገበትን ሁኔታ ከአማራ ህዝብ ጋር በድንበር እንገናኛለን ህዋት ኤርትራና አማራ አብረው ሊወጉኝ ነው ሚል ፕሮፓጋንዳ ያደርጋል ፍቅር ካለ አሰብ ወደብም ባህር ዳርም አስመራም ሁሉንም በሰላም አብረን መጠቀም እንችላለን የሚል አስተያየት ያሰፈሩበት ሁኔታ አለና ሰሞኑን በጠቅላይ ሚኒስትሩ ደጋፊዎች በኩል ያለ ወደብ ብልጽግና አይመጣም ሚል እንደው የህግ ማስከበር እርምጃውን ወደዛ ነው ምንሄደው የሚል ሽፋን ለመስጠት ይደረግ ነበርና እንዲህ አይነቱን የኤርትራ መንግስት አቋም እንዴት አዩት ጥሩ ጥያቄ ነው በመጀመሪያ ደረጃ የኤርትራ መንግስት አቋም በጣም የሚያስደስትና ፌር ነው ምክንያቱም የኤርትራ መንግስት የወሰደው አቋም ታሪክን ተከትሎ ነው ኤርትራ ክፍለ ሀገር በነበረችበት ሰዓት ጎንደር ክፍለ ሀገር በነበረበት ሰዓት ትግራይ ክፍለ ሀገር በነበረበት ሰዓት የሰቲት አውራጃና የወልቃይት ሁመራ ወገራ አውራጃ በነበረበት ሰዓት ሁለቱ ይገናኛሉ ሰቲት አውራጃ በኤርትራ በኩል እና ተሰኔን ይዞ በዚህኛው በኩል ደግሞ እና ሁመራ ምንሃጀር ይዞ እነዚህ ደንበር ሆነው የሚኖሩ ናቸው የወልቃይት ህዝብ ወደ ኤርትራ በዛ በኩል አርጎ ያልፋል የኤርትራ ህዝብ ሁመራ መጥቶ ወይም ደግሞ አብደራፊ እስከመተማ ደረጃ መጥተው አርሰው በሰላም የሚኖሩበት ነው ምናልባት ጎንደር ሁለተኛ ከአስመራ ቀጥሎ ሁለተኛ ከተማቸው ቢሆን ጎንደር መጥተው የሚኖሩበት የሚዝናኑበት ከህዝቡ ጋራ ተጋብተውና አብረው የኖሩበት ሁኔታ ነው ያለው ይሄን የኤርትራ ህዝብ ማርጎ ያቃል የጎንደር ህዝብ ያቃል የትግራይም ህዝብ የኔ መሰክራል ከዛ በኋላ ወያኔ በጉልበት ይህን ቦታ ካያዘና በኤርትራ በኩልና በጎንደር በኩል ወይም ደግሞ በአማራ ህዝብ በኩል የነበረው ግንኙነት ለተወሰነ ጊዜ አስቆሞት ነበር ግን ያም ሆኖ የወልቃይት ህዝብ የጠገዴ ህዝብ የቆላው ገራ ህዝብ ይሄ አካባቢ ደንበሩ ላይ የነበረው የጠለምት ህዝብ ከኤርትራ ጋር የነበረው ግንኙነት አላቆመም አርበኞች ግንባር የሚባለው ክፍል ከፋኝ የሚባል ኃይል ወጥቶ ወያኔን ሲዋጋ የነበረው ክፍል ከኤርትራ ነበር ዳታ የሚያገኙ እነዚህ በሙሉ አብዛኛዎቹ አማራዎች ናቸው በኋላ ዶክተር ብርሃኑ ርጅት ግንቦት 7 ከአርበኞች ግንባር ጋር ተዋህዶ ቢልም መጀመሪያ ጊዜ የነበሩት እነዚህ አብዛኛዎቹ ታጋዮች ከጎንደር የሄዱ ከመሬታቸውን የተነጠቁ ቤተሰቦቻቸው የተሳደዱባቸው አማራዎች ናቸው የጎንደር አማራዎች ናቸው አብዛኛዎቹ አርበኞች ግንባር ብለው አቋቁመው ነበር ስለዚህ ከኤርትራ ህዝብ ጋር የነበረው ግንኙነት ለብዙ ጊዜ የነበረ የተነከረና ይህ ባንድ ላይ የሚኖር ህዝብ ነው ስለዚህ የኤርትራ መንግስት ወጥቶ በአሁኑ ሰዓት የአማራን ህዝብ እንደግፋለን አማራ ህዝብ ለሚያደርገው ትግል ድጋፍ እንሰጣለን ወይም ደግሞ በጋራ አብረን ኖራለን ቢል ያስገርም የሚችል ነገር አይደለም ስለዚህ የኤርትራ መንግስት ያደረገውን ይህን ጥሪ በእውነቱ የአማራ ህዝብ መቀበል አለበት ብየነው ማስበው እንደ ትልቅ ነገር አድርጎ ማየት አለበት ነገር ግን በመጀመሪያ ደረጃ የአማራ ህዝብ ራሱን ማጠናከር መቻል አለበት በዚህ መንግስት ላይ በተለይም የአብይን መንግስት በጥርጣሬ ማየት አለበት ሰስፒሺየስ መሆን አለበት ምክንያቱም የመለስም መንግስት ሆነ የአብይም መንግስት ሆነ በአሁኑ ሰዓት በከፍተኛ ደረጃ በጥላትነት ያዩት by the way ወደ ኋላ ለመለስና የአብይን ወደ ስልጣን መምጣት ትልቁን ስራ የሰራው የአማራ ባአዴን ነው ነገር ግን ስልጣን ከያዘ በኋላ አብይ የመጀመሪያ ጥላት አድርጎ እንደገና መልሶ ያየው አማራውን ህዝብና የአማራውን ክልል ነው ስለዚህ ይህን መንግስት እንደመለስ መንግስት suspicious ሆኖ ማየት አለበት ስለዚህ ከማንኛውም በኩል ከኤርትራም ሆነ ከሌላም ክፍል የአማራን ህዝብ ጥንካሬ የሚፈልግ የአማራን ህዝብ ነፃነት የሚፈልግ የአማራን ህዝብ ሰላም የሚፈልግ ጋራ መተባበር አለበት በሌላ በኩል ግን የአብይ ወዳጆች ሆነ ወይም ደግሞ የአብይ ደጋፊዎች በአሁኑ ሰዓት የትግሉን መስመር ለማስቀየር ትናንትና እነመለስ በፍላጎታቸውና ከግመል መሽኛ ውጭ አሰብ ምንም ሊያደርግልን አይችልም ጽዋም ምንም ሊያደርግልን አይችልም ብለው ለኤርትራ መንግስት ነው የሰጡት ለመጀመሪያ ጊዜ አሜሪካኖቹ በሚያደረድሩበት ጊዜ ይህን መሬት እባካችሁ አትስጡ የባህር ወደቡን አትስጡ የባህር ወደቡን አትሊስት አንደኛውን አስቀሩ ቢባሉ እነመለስ አንፈልግም ለኤርትራ ይሰጥን ያሉት ይሄን ያደረጉ ክፍሎች ናቸው አሁን እንደገና ተመልሰው ያኔ ፈርመው የሰጡ ሰዎች የባህር ወደብ እንደገና ያስፈልገናል የባህር ወደብን በመፈለግ ወደ ጦርነት እንዲሄድ ይያሉ የሚጎሽሙት ቀደም ባለፈው ኢንተርቪው ላይ ተናግሬያለሁ የአብይ መንግስት ከኤርትራ መንግስት ጋራ ለመዋጋት ዳርዳር ይያለ ነው የኤርትራን መንግስት በመጀመሪያ ደረጃ የውጭን ወስተርኖችን ለማስደሰት በሁለተኛ ደረጃ ደግሞ ከወያኔ ጋራ ለመግባባትና ከወያኔ ጋራ አብሮ ለመኖር ሲል የኤርትራ መንግስት እስከመውጋት ደረጃ ይደርሳል በሶስተኛ ደረጃ ደግሞ አሁን የአጠቃላይ በራሱ ላይ የመጣው በተለየ አማራን ህዝብ ግለትና ትኩሳት የትግል ስሜት በሚረዳበት ጊዜ ይህን ህዝብ ናሽናሊስት ስለሆነ ኢትዮጵያን ስለሚወድ የባህር ወደብ አስገኝልሃለሁ ብሎ የትግል አቴንሽኑን ለማስቀየር የሚደረግ አሻጥር ነው የአማራ ህዝብ መንቃት አለበት የአማራ ህዝብ በምንም ተአምር ከኤርትራ ህዝብ ጋር መጣላት የለበትም ወደቡን በሰላም መጠቀም ይችላል ቀደም ብለህ እንደተናገርከው የአማራ ህዝብ አስመራ ሄዶ መነገር ይችላል የኤርትራኖቹ ባህር ዳር መጥተው መነገር ይችላሉ ጎንደር መጥተው ቤት ሰርተው አግብተው መኖር ይችላሉ ድሮም አብረን የኖርነው ወደፊትም አብረን ነው የምንኖረው ስለዚህ በሰላም ሄደን አሰብን መጠቀም እንችላለን ጦርነት አንፈልግም ከኤርትራ ጋር ነገር ግን ወያኔ መሬታችንን ሊወስድ ነው የመጣው ይሄም ደግሞ በጉልበት ነው ታሪክን አዛብቶ ነው ህዝባችንን ፈጅቷል ስለዚህ ከሱ ጋር የሚደረገው ጦርነት ግን መቆም የለበትም ከወያኔ ጋር እነሱም ደምራቸውን ተከዚ አድርገው እኛም ደምራችንን ተከዚ አድርገን መኖር የምንችልበትና በጋራ ለሁላችንም የምትሆን ኢትዮጵያን መስራት ካልቻልን ድረስ ጦርነቱ ይቀጥላል የአብይን መንግስት ግን ማመን የለበትም የአማራ ህዝብ ያን ያደረገ ጊዜ ነው እንደገና አናዘር ሽንፈት እንደገና አናዘር ውርጀት የሚመጣበት ስለዚህ በአሁኑ ሰዓት ይሄ የአሰብን ለማግኘት ወይም ደግሞ የባህር በር ለማግኘት የሚለው መፈክር ለአማራ ህዝብ አይሰራም ሌላውም ለቀሪው ኢትዮጵያዊ አይሰራም ዶክተር ሙርጌታ በሌላ በኩል እንግዲህ የኦሮሞ ፌደራሊስት ኮንግረስ ኦፌኮ እንግዲህ በእርግጥ አሁን በአማራ ክልል እየተደረገ ያለውን የአፈና እርምጃ በጋዜጠኞች በሚዲያ ባለሙያዎች አክቲቪስቶች ላይ እየተወሰደ ያለው መጠነ ሰፊ አፈና እንግዲህ በባህር ዳር ብቻ በአማራ ክልል ብቻ ሳይሆን አዲስ አበባም በተለያዩ ደረጃዎች እየቀጠለ ነው ወላይታ አካባቢም እንደዚሁ የተወሰኑ ሰዎች እየታሰሩ እየታፈኑ ያለበት ሂደት አለና የአማራ ክልልን በጦረኝነት የመክሰስ ነገር በተለይም ህዋት ያን ሁሉ በደል አማራና አፋር ክልል ላይ አድርሶ በዝምታ ከመተባበር ጀምሮ ጦርነት ውስጥ ምንም ጉዳያቸው እንዳልሆነ ሲገልጹ የነበሩ ወገኖች በተለይ በፕሮፌሰር መራራ ጉዲናና ጆዋር መሐመድ የሚመራው ኦፌኮ አሁን ሰሞኑን በቅርብ ሲሰጣቸው የነበሩ ተከታታይ መግለጫዎች የአማራ ፋኖን በጥራትነት የመክሰስ በኦሮሚያ ክልል የሚፈጸሙ ግድያዎችን እንደው አይን ያወጣው ሸት ፋኖ ፈጽሟል ብለው መግለጫ አስከመስጠት የደረሱበት ሁኔታ አለ ያን ተከትሎ ደግሞ ጆዋር የሰጠው መግለጫ ላይ በተለይ ፋኖን በተመለከተ ያለውን አስተያየት አስቀምጧል ከዛ አልፎ ደግሞ የአማራ ክልል የጦረኝነት ስሜት በጦረኝነት የመክሰስ ነገር ይሄን ጦርነት ጠመንጃ በሰላም ነው እንጂ በኃይል ጠመንጃ ማስፈታት ውስጡ ያለውን የአስተሳሰብ የጦረኝነት አስተሳሰብ ስካልተፈታ ድረስ ውጤት አይመጣም የሚልና ባንድ በኩል አሸማጋ የሚመስል በሌላ በኩል ደግሞ ያው የተለመደውን ክስና በተለይ ደግሞ ሰሞኑን በመግለጫቸው ሲያንጸባርቁ የነበረውን አቋም መሰረት አድርጎ እንግዲህ መንግስት እርምጃ ይውሰድ ፋኖ ላይ ሲሉ ነበር አሁን እርምጃ መወሰድ ደግሞ ሲጀምር አይ ይሄ አዋጣም የሚል አይነት አመለካከትና አስተያየት بكلمة أيكو ستوالنا كلمة أيكو نديتها جنود. قريب يتسلط كلمة أيكو متأيكوش ولات ناتشو بمجمرة درجة يوفيكو لكمان برنا عند أولاتشو بتليم بسطت أتكالي غازيتاي مغلتشالي كما كلي جمروس كسمين شو أدرسيات أفهمت أوريبيا درجة ودولة متوزت أنا بيلين የኢትዮጵያ ብር የሚሆን ንብረት በአማራ ህዝብ ያወደመ ወደ 67 ቢሊዮን ብር የሚገመት ንብረትን ያወደመ በአፋር የአፋርን ህዝብ ምሬፕ ያደረገ በጅምላ የአማራን ህዝብ የጨረሰውን ወያኔን አንድም በመግለጫቸው ላይ አልኮነኑም ወይም ደግሞ ክስም አላቀረቡም ነገር ግን ያደረጉት ምንድነው ምንም ነገር ያላደረገውን ፋኖን በመጀመሪያ ደረጃ ከአማራ ክልል ወጥቶ በኦሮሚያ ጨርሷል ገሏል የሚል የውሸት ክስ ያቀረቡበት አልፎ ተርፎ እንደገና ደግሞ በመንግስትም ይሁን ወይም ደግሞ በራሱ በኦሮሚያ አስተዳደር አሻጥር የተሰራበትና በጎንደር አካባቢ በደረሰው የእስልምና የክርስትና እምነት ተከታዮች የተደረገው መገዳደልን እንደ ትልቅ ነገር በማየት ከደባርክ በስም ደረጃ ከደባርክ ድረስ በመጥቀስ እስላሞች ተጨፍጭፈዋልና መንግስት ፋኖን መሳሪያ ማስወረድ አለበት ስርቤት መክተት አለበት ማጥፋት አለበት ብሎ ነው ኦፌኮ መግለጫ ያወጣው ይህ መግለጫ በመጀመሪያ ደረጃ በጣም ዘረኛ የሆነ በአማራ ህዝብ ላይ ባደገኝነት የተነሳ ድርጅት ነው ድርጅቱ ራሱ ከስሙ ስትመለከተው የኦሮሞ ድርጅት ነው ብሎ የተነሳ በመራራ ጉዲና የሚመራ ድርጅት ነው ስለዚህ በአማራ ህዝብ ላይ እንደው መግለጫ መስጠት እንኳን መብት የለውም ምክንያቱም የኦሮሞ ህዝብ ተወካይ ነው ያለው ስለዚህ ስለ ኦሮሞ ህዝብ ማሰብና መወከል ይገባዋል ነገር ግን ስለ አማራ ህዝብ የመናገር መብትም የለውም ኢትዮጵያዊ ነው ብሎ አልተነሳም የኢትዮጵያ ድርጅት ነኝ አላለም ስለዚህ ያ አንዱ ክፍል ነው በሁለተኛ ደረጃ ደግሞ አጣቃላይ የሰጠው መግለጫ በአማራን ህዝብ የሚኮንን የትግራይን ሽፍታ ግን የወያኔን ሽፍታ ግን አንድም ነገር ያላለ ሳይለንት የሆነ መግለጫ ነው የሰጠው እና ያ የሚያሳየው ምንድነው አሁንም በነመራራ ጉዲና ሆነ በእቹም ይሁን የአማራ ህዝብ በጠላትነት የተፈረጀበት የአማራን ህዝብ እንደ አደገኛ ክፍል አድርገው የሚያይበት ሁኔታ ነው ያለው ጋቱም የኦሮሞ ተስፋፊዎች መራራ ጉዲናም ቢሆን ባውኑ ሰዓት የኦሮሞ ክፍል በኢትዮጵያን እንዲገዛና እስከ ለሚቀጥለው 3000 ዓመት እኛ ምን ገዛለን የሚል የህልም ቅጀት ስላለባቸው የሚፈሩት ምናልባት ሊፎካከረንና ሊገዳደረን ይችላል የሚሉት አማራውን ስለሆነ አማራውንም አሁንም ቢሆን መራራ ጉዲና ያሰረውን ወያኔን ሳይሆን አሁንም ትናንትና አብሮ ከጎኑ ሲገደልና ሲታሰር የነበረው ያማራን ህዝብ ነው በጠላትነት ፈርጆ ያለው ከዛ በኋላ አሁን እንደገና ከስር ከወጣ በኋላ አቶ ጆዋር ልክ ሞዴሬተር ሆኖ ለመቅረብ እና አሻማጋይ ሆኖ ለመቅረብ ያደረገው ጋዜጣዊ መግለጫ በጣም የሚያስገርም ነው ትናንትና ለታሰር ነው ድረሱልኝ ብሎ በየቦታው ወደ 70 እና 80 ንጹህ የሆኑ ምንም ነገር ያላደረጉ አማራዎች በሱም ክራ ተፈጭተዋል ካንዴ ሁለት የተገለዋል ከዛም በየቦታው በሚያደርገው ጋዜጣዊ መግለጫም ይሁን ቆንጨራለንና እኛን እንትን ሊያደርገን የሚመጣ በቆንጨራን ጨርሳለን ሲል የነበረ ልጅ ነው አሁን ተነስቶ ግን ከአብይ የተሻልኩ ሰው ነኝ ብሎ ራሱን ለመሸጥ በአማራ አካባቢ የሚደረገውን መሳሪያ ማስወረድ ሁኔታ መቆም አለበት በሁለተኛ ደረጃ ደግሞ በአካባቢው የተደረጉ ያሉት መጨፋጨፍና መጋደሎች መቆም አለባቸው ወደሚል አዝማሚያ ሄዷል ያ ምንድነው እኔን አብይን ወክዬ ወይም ደግሞ አብይን ተክክል ሰራ ይችላልው የሚል ለኢትዮጵያ የሚሰጥ ለኢትዮጵያ ህዝብ የሚሰጥ ሜሴጅ ነው እንጂ ጆዋር ትናንትናም ጆዋር ነው የነበረው አሁንም ጆዋር ነው ኢትዮጵያ ውስጥ ከፍተኛ የሆነ መተራመስ እንዲፈጠር ካደረጉት የኦሮሞ ፖለቲካኖች አንደኛው ጆዋር ነው ብዙ የአማራ የንጹህ አማራ ወይም ደግሞ የሌሎችም ኢትዮጵያኖች ደም በጁ ላይ አለ ስለዚህ ዛሬ እንደ አዲስ ሰው ሆኖ የሚቀርበው ምናልባት ኢትዮጵያኖች ሾርት ሜሞሪ ያላቸው ስለዚህ ሊያስታውሱ አይችሉም ብሎ ስቴትመንት ሆኖ ነው የቀረበው ነገር ግን ሂስትሪውን ወደ ኋላ ግን ተመልሰን ስንመለከት ግን በአማራ ህዝብ ላይ ጭፍጨፋ እንዲደረግ ሲቀሰቅስ የነበረና እንዲጠፋ ሲፈልግ የነበረ ነው ስለዚህ የአማራ ህዝብ ጆዋርን ማመን የለበትም የአማራ አክቲቪስቶችም ፖለቲካኖችም በአሁኑ ሰዓት የአማራ ህዝብ ከበባ ላይ ነው ያለው የአማራ ህዝብ በመንግስትም ይሁን የኦሮሞ ፖለቲካኖችም ትግራይ ፖለቲካኖችም ይሁን በከፍተኛ ደረጃ በጥላትነት ይፈርጁት አማራው ስለዚህ እቺ ኢትዮጵያ የምትባል አገር ለሁላችንም ሰላም ፈጥራ በእኩልነት ልታኖርን የምትችል ኢትዮጵያ ካልተፈጠረች በስተቀር የአማራው ህዝብ ራሱን ለማዳን መታገል አለበት መሳሪያ ማውረድ የለበት ዶክተር ሙጌታ እንግዲህ ጆዋር በሰጠው ቃለ መጠይቅ ቀደም ሲል ያወጣቸው በነበሩ መግለጫዎችም ኦነክሽኔ በአማራ ህዝብ ላይ የሚያደርገውን ጭፍጨፋ ህዋት በአማራ ህዝብ ላይ የሚያደርገውን ጭፍጨፋ በተመለከተ ጥያቄ ውስጥም የሚገባና ለመግለጫውም የሚነሳ አይደለም በተለይ አማራ ክልል ላይ ያነጣጠሩ ሁኔታዎችን በተመለከተ በራሳቸው መንገድ ለመፍታት ያላቸው ፍላጎትና የወያኔ ደሞ ሐሳብ ፍላጎቱ እንዲሳካ በሰላም ስም ህዋት ሰላም ይሰፍነው እኔ በጉልበት ተመልሼ ተቆጣጣርኩ ፍላጎቴ ሲከበር ነው ይላልና በአንድ በኩል ይሄ ባለበት ሁኔታ ውስጥ እንዴት ሰላም ይመጣል የሚለው አንድ ነገር ሆኖ በኢትዮጵያ ውስጥ አሁን አማራ ክልል እየተደረገ ያለው አፈና እርምጃ በጋዜጠኞች ላይ በሚዲያ ባለቤቶች ላይ እየተደረገ ያለው አፈና ትላንትና ዲሞክራሲ እንዲመጣ እንታገላለን ያለ ዲሞክራሲ ህልውና ያገርሉና አደጋ ውስጥ ይገባል አብይ ወደ ዲሞክራሲያዊ ስርዓት ያሻግረናል ሲሉ የነበሩት እና ፕሮፌሰር ብራኑ ነጋ ይመረዋቸው የነበሩት የቀድሞ ግንቦት 7 የዛርሾ ወደ ሀገር ቤት ከገባም በኋላ ዛሬም የአፈና እርምጃዎችን እነሱና የነሱ ተከታዮች በአገር ውስጥም በውጪም ቆመው የሚመለከቱበት ሁኔታ አለ በአብዛኛው አንዳንዶች እንኳን ያው አስተያየታቸውን ለመስጠት እየሞከሩ ነውና ይሄ ባለበት ሁኔታ ውስጥ የአማራ ህዝብ ከዚህ አይነት ችግር ውስጥ እንዴት መውጣት ይቻላል ኢትዮጵያን የመጣው መከራ የመጣው አፈና በአማራ ህዝብ ላይ ብቻ ያበቃል ወይ ጥሩ ጥያቄ ነው በመጀመሪያ ደረጃ ባሁን ሰዓት የዲሞክራሲ ሁኔታ የለም በኢትዮጵያ ውስጥ ድርጅት ነን የሚሉ ወይም ደግሞ በኢትዮጵያ ውስጥ ተቃዋሚ የፖለቲካ ድርጅት ነን የሚሉ ያለውን አፈና ወጥቶ መቃወም አለባቸው ዶክተር ብራኑ ኢዜማሙነ ሌሎችም የፖለቲካ ድርጅቶች ባሁን ሰዓት ያለ ፍርድ ቤት መጥሪያ ወይንም ደግሞ በደንብ ክሱ ሳይታወቅ በቤታቸው በስነ ስርዓት ሄዶ ፖሊስ ጠርቷቸው በ24 ሰዓትና በ48 ሰዓት ወደ ፍርድ ቤት የሚቀርቡበት ሁኔታ ሳይፈጠር ሰዎች ራንደምሊ የሚታሰሩበት መታሰር ብቻ አይደለም የሚታፈኑበት ታፍነውም ደግሞ ለተወሰነ ጊዜ የት እንደገቡ የማይታወቅበት ሁኔታ ከተመስገን ደሳለኝ እስከ መስከረም ሌሎችም ታዋቂ ሰዎች በአጠቃላይ መንግስትን ስለወቀሱ ወይንም ደግሞ ያለውን ኡነታ በግልጽ ስላስቀመጡ መንግስት ያፈነበት ያሰራቸው ሁኔታ ነው ያለው ይህ በወያኔ ጊዜ የተደረገው በላይ ነው ምክንያቱም በቀደም እንደተናገርኩት የወያኔ መንግስት እስር ቤት ሰዎችን ይከት ነበር ነገር ግን ሰዎች የት እንደደረሱ ይታወቅ ነበር በአሁኑ ሰዓት ግን ሰዎች ይታፈናሉ እንዲደነግጡ እንዲሸበሩ ይደረጋሉ የ3 አመት ልጅ እንኳን ሳይቀር የታሰረበት ሁኔታ አለ ስለዚህ በአጠቃላይ ይህ ሁኔታ በሚካሄድበት ጊዜ ተቃዋሚ የፖለቲካ ድርጅቶች ድምጻቸውን ካላሰሙ አሉ በየላምን አልችልም ምናልባት ቴክኒካሊ ጀስት ያለውን መንግስት ለሳፖርት ለማድረግና ወይንም ደግሞ ተቃዋሚ የፖለቲካ ድርጅቶች አሉ የማይናከሱ ጥርስ ያለላቸው የፖለቲካ ድርጅቶች አሉ ለመባል ካልሆነ በስተቀር በእውነቱ ኢትዮጵያ ውስጥ ተቃዋሚ የፖለቲካ ድርጅት አለ ብሎ ለመናገር አይቻልም ምናልባት እንግዲህ ባልደራስ ካልሆነ በስተቀር በዛ ምክንያት ነው እንግዲህ ባልደራስ በመንግስት የሚሳደደው አዘርዛንዳት ግን የናት ፓርቲ አይ ቲንክ ተቃውሞ አቀርቧል በዛ ምክንያት የተወሰኑ አባላቶቹ ታስረዋል ከዛ ውጭ ግን በግለሰብ ደረጃ ምናልባት የተቃውሞ ሰዎች ካለሉ በስተቀር የፖለቲካ ድርጅቶች ይሄን የሚባል በመንግስት ላይ ተቃውሞ ሲያደርጉ አይሰማም ይህ ባለበት ሁኔታ አሁንም ቢሆን የአማራ ህዝብ ብቻውን ነው የቆመው ፖለቲካ ድርጅቶችን ምንት መጣል የለበትም ግን የአማራ ህዝብ ራሱን በራሱ ታግሎ ይህን መንግስት ማሽቀንጠር ይችላል ምክንያቱም ጎንደር ውስጥ የተተኮሰው የኮኔል ደመቀ ጥይት ነው ወያኔን መጨረሻ ላይ ከንቱ ያደረገው ስለዚህ አሁንም ቢሆን የአማራ ህዝብ ፖቴንሻሉ አለው በአማራ ክልል ውስጥ የሚኖረው ብቻ ሳይሆን ከአማራ ክልል ውጭ ያለውን አማራ አስከብሮ ነፃ ወጥቶ ሊኖር የሚችል እንደ ህዝብ እንዲታይ ማረከ ፈለገ ያማራ ህዝብ አሁን መታገል አለበት ነገር ግን ይህ ለአማራ ህዝብ ብቻ ነው የሚቆመው የሚለው እሱ አይሰራም ጋቱም ጀርመኖች ሂትለር መውረር ሲጀምር በመጀመሪያ ጆዎችን እዛው ጀርመኖች ጨርሷል ከዛ በኋላ ግን በየተራ ነፈረንሳይን ነፖላንድ ሌሎችንም የወረረን ሄደው ያስገበረን ሄደው በመጨረሻ እንደገናም በለንደን ላይ ከፍተኛ የሆነ ቦምብ ዝናብ ነበር ሲያዘንብ የነበረው ስለዚህ የሚቀር ክፍል የለም ዛሬ የአማራ ህዝብ የተዋከበ ይኖራል ነገ የሶማሌ ቀጥሎ የአፋር ከዛ ደግሞ ሌሎችም ሲዳማው ወላይታው በዚህ እንትን ውስጥ የማይገባበት የለም ስለዚህ ባሁን ሰዓት በአማራ ህዝብ ላይ የሚደርሰው ወከባ አይቶ ሌላውም በተጠቅቅ የሚቆምበትና መታገል የሚጀምርበት ከማንኛው ከሚጎሳቆለው ክፍል ጋር ዩኒቲ ፈጥሮ በአንድነት ታግሎ ይህን መንግስት ማሽቀንጠር የሚገባበት ሁኔታ ነው ያለው ይህ መንግስት አሁን አፋይ ነው ይህ መንግስት حزب بسلام قبتو سرتو يمينور بتنونيتا الفترم اجريتون بعد تقال بيكونومي ادكوال دار دمبرون اسدفروان كذام بلاي دكمو يحزب دهننت التبقم ሁለት ትላልቅ በሰሜን በኩል ወያኔን አይነት የጦርን ነጋሪት የሚጎሽም አለ በደቡብ በኩል ኦነግ የሚባል በከፍተኛ ደረጃ የሰው ልጅ በሰውነቱ እንኳን እንዳይኖር በደህነት እንኳን እንዳይኖር የሚያደርግ የሚያጎሳቁል ተስፋፊ የሆነ ክፍል አለ ስለዚህ ይህን ክፍል ሳያጠፋ ግን በሰላም የሚኖረውን አርሶ የሚበላውና ዳር ድንበሬን አላስነካም የሰቦችን አላስደፍርም ያለውን ፋኖ ነው ሊያጠፋ የተነሳው ስለዚህ የአማራ ህዝብ አሁንም እንደገና በሱ ላይ የመጣውን አደጋ መከላከል አለበት ነገር ግን ሌሎችም የኢትዮጵያ በኢትዮጵያ ክፍል የሚኖሩ ህብረተሰቦች በምንም ተአምር ከአብይ ዱላ ከአብይ ሰይፍ ሊያመልጡ አይችሉም ዶክተር ሙርጌታ እንግዲህ የሰላም ጉዳይ ተደጋግሞ ይነሳል ከዚህ ቀደም በተለያዩ መድረኮች ተነስተዋል ሰላም እንግዲህ ባንድ ወገን ፍላጎት አይመጣም ይባላል አሁንም በአገሪቱ ውስጥ ጦርነት እንዲቆም ሁሉም ወገኖች ይፈልጋሉ አማራ በተለየ ጦርነት እንዲቀጥል ፍላጎት እንደሌለው በተደጋጋሚ የተገለጸበት ሁኔታ አለ ነገር ግን ደግሞ እጁን አጣጥፎ ዳግም ወራራና ውርደት እንዲደርስበት ፍላጎት እንደሌለ ቢያንስ ይሄ ችግር በዋናነት እስኪቃለል ድረስ ፋኖን ትጥቅ ማስፈታት ስልጣና እንዲያቆም ማድረግ በአማራ ህዝብ ላይ አደጋ እንደሚጋብዝ ብርጋዴር ጀነራል ተፈራማሞ አስቀድሞ ጭምር ሲያስጠነቅቁ የነበረበት ሁኔታ አለ ሰሚ የለም እነዚህን ወገኖች አፋፍሶ በማሰር ሁኔታውን ለማዳፈን እየተሞከረ ነውና በዚህ ግርግር ሰላም ሊመጣ የሚችልበት እድል አለ ወይ የህዋትን ፍላጎት በማሳካት ሰላም ይመጣል ብለው የሚያምኑ ወገኖች ስላሉ በአገሪቱ ያለውን የጦርነት ሁኔታ የሚያስቀርና ከጦርነት ወጥተን ኢኮኖሚውም የደቀቀው ኢኮኖሚ እንዲሻሻል መልሶ ግንባታም እንዲመጣ የግድ ሰላም ያስፈልጋል እነዚህ እንግዲህ ህዋትም ኦነክሽኔም ወደ ጠረጴዛ ዙሪያ መምጣት አለባቸው የሚለው ሐሳብ በተደጋጋሚ እየተገለጸ ይገኛልና የህዋትና ኦነክሽኔ ወደ ጠረጴዛ ዙሪያ መምጣት በአገሪቱ ሰላም ማምጣት የሚያስችል ሂደት ነው ጥሩ ጥያቄ ነው በመጀመሪያ ደረጃ የኦነክሽኔም ሆነ ወያኔ ባደረሱት ግፍና ጥፋት በመንግስቱም ሆነ በመንግስት ምክር ቤት ቴሮሪስት ኦርጋናይዜሽን ተብለው የተሰየሙ ናቸው ስለዚህ የወያኔና ከኦነክሽኔ ጋራ ድርድር መንግስት በድብቅ የሚያደርገው ምክንያቱም ትክክል አለመሆኑን ስለሚያቅ ነው ትክክለኛ ነገር ቢሆን ኑሮ በጨለማ አይደለም የሚደረገው ነገሮች በብርሃን ነበር የሚደረጉት በድብቅ ሳይሆን በግልጽ ነበር መደረግ የነበረባቸው ነገር ግን ከመንግስት ባለስልጣኖች ጀምሮ ራሱ ወያኔም ቢሆን ኦነክሽኔም ቢሆን ያደረጉትን ጥፋት ስለሚያቁ የሚያደርጉት በድብቅ ነው ግንኙነታቸውንም ወይም ነጎሽት የሚያደርጉት እኔ እንደሚታየኝ የአሜሪካ መንግስት ትናንትና ትሬድ ሴንተር ኒውዮርክ ላይ ያለው የትሬድ ሴንተር በቦምብ ያጋየውና በአይሮፕላን እንትን ገብቶ ያጋየው አልቃይዳ ጋራ ድርድር ማድረግ ነው ስለዚህ የአማራ ህዝብ ከወያኔ ጋራ ድርድር ማድረግ የለበትም 289 ቢሊዮን ብር የሚያወጣ ውድመት ያወደመ የአማራን ህዝብ ወደ 50 እና 60 አመት በኢኮኖሚ ያደቀቀ ወደ ላይ ያስቀረ ከዛም በላይ ግን የአማራን ህዝብ ሳይኮሎጂካሊ አንገቱን እንዲደፋ ያደረገው እህቶቹን ሬፕ ያደረገ አሮጊቶቹን ሬፕ ያደረገ ኢሌጋል የሆነ የፖለቲካ ድርጅት እንደገና አምጥተን ተደራድረን ወደ ሰላም እናመጣለን የሚለው የአብይ መንግስት ቅዠት ነው ይሄ በአማራ ህዝብና በአፋር ህዝብ ላይ መቀለድ ነው ኦነክሽኔም እንደዚሁ ነው በወለጋ ውስጥ የሚኖሩ ሰላማዊ አማራዎች ሰላማዊ ኦሮሞዎች የተጨፈጨፉበት የተገደሉበት ሬፕ የተደረጉበት ሁኔታ አለ ይሁኔታ ይያለ ራሱ መንግስት ነው ነው ስለዚህ ያ ባለበት ሁኔታ እንደገና ኦነክሽኔን በሰላም አምጥተን እናስገባለን የሚሉ ይሄ በሰላም ላይ መጫወት ነው ስለዚህ ወያኔ ከመጀመሪያው በመንግስት ደረጃ መጥቶ ሊቀመጥበት የሚያስችለው ምንም አይነት ቆመና የለው መጥፋት ያለበት የፖለቲካ ድርጅት ነው ይህ ፖለቲካ ድርጅት ካልጠፋ ድረስ ደግሞ የአማራ ህዝብና የአፋር ህዝብ ሰላም የለው ሰላም እስከሌለው ድረስ ይህን ድርጅት ማጥፋት አለበት ይሄን ማለት የትግራይን ህዝብ ማጥፋት ማለት አይደለም የትግራይ ህዝብ እንደ አማራ ሲጨቆን የነበረ ነው ሲረገጥ የነበረ ነው በአጠቃላይ ኢትዮጵያን የሚወዱ የወያኔን አደረጃጀት የሚቃወሙ በሙሉ ተጨርሰው ተጨፍጭፈው በዛ ምትክ ግን ወያኔ በላይ የሆነባት ትግራይ የምትባል በቅጀት የተፈጠረች አገር እንዳለች አድርጎ የሚያስተምርበት ህዝቡን በአጠቃላይ በአንድ ስሪት ያሰማራበት ሁኔታ ነው ያለው ከዚህ ፈና የትግራይ ህዝብ መውጣት አለበት ይህን ለማድረግ መንግስት መርዳት አለበት ወያኔን ለማጥፋት ነገር ግን በምዕራባውያን ጫና ምክንያት የአብይ መንግስት ከወያኔ ጋራ ተደራድሬ ወያኔን ወደ ስልጣን አምጥቼ ነገር ግን ያማራን ህዝብ አንገት አስደፋለሁ ብሎ ከሆነ ያማራ ህዝብ ይሄን መቀበል የለበትም ያአፋር ህዝብ ይሄን መቀበል የለበትም ባይደው ይሄን ለማድረግ የአብይ መንግስት ከወዲሁ ከሁለት አመት በፊት ወይም ከአንድ አመት በፊት ሲሰራ ነው የኖረው ምክንያቱም በአማራ የፖለቲካ አደረጃጀት ብቻ ነው ሲኒየር አባላቶቹ ከፖለቲካ ውጪ የተደረጉት በአፋር ይሄን ተሰራ በኦሮሚያ ብልጽግና ይሄን ተሰራ ወይም በሶማሌ ብልጽግና ፓርቲ ይሄን ተሰራ በአማራ ብልጽግና ፓርቲ ላይ ነው ሲኒየር ሜምበርስ በሙሉ ወጥተው እንዲባረሩ ተደርጎ ጁኒየሮቹ መጥተው ምክንያቱም ጁኒየሮቹን እንደፈለገ ከተመስገን ጥሩነ ጀምሮ እስከታች ድረስ እንደፈለገ አብይ ስለሚያሽከረክራቸው እና እንደፈለገ ሊያስፈርማቸው ስለሚችል እነዚህን ሰዎች እንደፈለገ ሊያወርዳቸው ስለሚችል የአማራ አካባቢ የብልጽግና በለው ወይም የባዕዴን አባላቶች ባውኑ ሰዓት ጁኒየሮች ናቸው ምንም ሊሉም የሚችሉ አይደሉም ስለዚህ የአማራ ህዝብ ከዛ በላይ ማሰብ አለበት even not only the federal government ያብይን መንግስት ብቻ ሳይሆን የባዕዴን መንግስት ባህር ዳር ያለውን ማመን የለበትም እንደውም በዋነኝነት ደረጃ ስካውን ያስገደለው ያስጠፋው ያለው ይክፍል ነው ስለዚህ በአጠቃላይ ባጭሩ ወያኔንና ኦነግ ሸኔን ወደ አዲስ አበባ መጥቶ ተደራድሮ ስልጣን ሸራ አድርጌ በሰላም ኖራለሁ ብሎ ያብይ መንግስት የሚያስብ ከሆነ ከንቱነት ነው ያማራ ህዝብም ሆነ ያፋር ህዝብ ይሄን መቀበል የለበትም ሌሎችም ሰላም የሚፈልጉ ባገሪቱ ዲሞክራሲ እንዲመጣ ላስቲንግ የሆነ ፒስ እንዲመጣ የሚፈልጉ የሶማሌም የደቡብ ህዝቦችም ይሄን ነገር መቀበል የለባቸው በተለይ ወያኔን መቀበል የለባቸው ኦነግ ሸኔም በከፍተኛ ደረጃ ጠላት የፖለቲካ ድርጅትም ሆነ ወይም የማፊያ ድርጅት ነው ስለዚህ እነዚህ ሁለት ክፍሎች መጥተው ሰላም ይመጣል ብለው የኦፌኮ መግለጫዎችን ማይቻለው የመንግስትም ዳርዳርታ አለ ይሄን መቀበል የለብንም እነሱ ሳይጠፉ ኢትዮጵያ ሰላም ሊመጣ አይችልም ዶክተር ሙልጌታ ከልባ መሰግናለሁ ምናልባት በዚህ አጋጣሚ በአገር ውስጥም በውጭም የሚገኙ ፖለቲካል ሂቃን ዛሬም ድምጻቸውን ያጠፉ ትላንትና የግፋ አገዛ ሲቃውሙ የነበሩና ዛሬ ደግሞ እየተሰራ ያለው ነገር አይቶ እንዳላይ የሚሆኑ አሉ በርግጥ የተለያዩ ድርጅቶች በጋራ መግለጫ ወደ ማውጣት ሄደዋል ይሄ ምናልባት አድጎ ለሌሎች እንቅስቃሴዎች እንደሚያድግ ተስፋልና በዚህ አጋጣሚ የሚያስተላልፉት መልእክት አለ ወይ ያ ያለኝ መልእክት ምንድነው በአሁኑ ሰዓት የአብይ መንግስት ዲሞክራሲን ሊያመጣ ይችላል ወይም ደግሞ በአገሪቱ ዘላቂ የሆነ ሰላም ሊያመጣ ይችላል የሚል እምነት ተስፋ በሁላችንም ነበር በተለይም ደግሞ ወያኔን አስወግዶ የተስፋ ጭላንጭል የዲሞክራሲ ጭላንጭል ሊያመጣ ይችላል የሚል የእምነት ነበረን ነገር ግን ያ እምነት በየጊዜው እየተሸረሸረ እንዲያውም የአብይ አስተዳደር ከመጣ ወዲህ በተለይም የአማራ ህዝብና የአፋር ህዝብ ለእልቂት የተዳረጉበት ድሮ በወያኔ አስተዳደር ጊዜ በድህነት የሚማቅቁበት ምናልባት በበሽታ የሚሞቱበት ጊዜ ነበር በረሃብ አትሊስት ሰላም አግኝተው ሪላቲቭ የሆነ ሰላም አግኝተው ይኖሩ ነበር በአሁኑ ሰዓት በድህነት እንኳን ለመኖር ሰላም አጥተው በየጊዜው የሚገደሉበት ሬፕ የሚደረጉበት መሞት ቁጥር ደረጃ አነስተኛ ነው ተብሎ ዝም የሚባልበት ካልሆነ በስተቀር በየጊዜው በዚህ አካባቢ ህዝቡ ሰላም ተነስቶ የሚሞትበት ነው ያም ብቻ ሳይሆን ጠቅላይ ሚኒስትሩ ወጥተው እንኳን የመሞታቸውን ሪኮግናይዝ ሳይሆን ተከሉት አትክልት መሰበርና ወይንም ደግሞ ቃ መጥፋት ነበር የሚጨነቁት ስለዚህ በእንደዚህ አይነት ሁኔታ ባለበት እንደገናም ደግሞ ከፋኖ ጀምሮ መንግስትን አጋር አድርጎ ወያኔንና ሌሎችም የአጥፊ ክፍሎች ሲዋጋ የነበረ ዛሬ ራሱ ተሳዳጅ ሆነበትና በሰላም እንኳን አርሶ እንዳይበላ የተደረገበት ሁኔታ አለ ከዛም በላይ ደግሞ ሰላማዊ ጋዜጠኞች የፖለቲካ ሰዎች የሚታፈኑበትና የሚታሰሩበት ሁኔታ አለ በአጠቃላይ ምናልባት ባለፉት ጥቂት አመታት ውጭ ላይ ነበር ከአዲስ አበባ ውጭ ነበር አፈና የነበረው ዛሬ እንኳን አዲስ አበባ ላይ ነው በአብዛኛው አፈና የሚደረገው የአንድ ኤትኒክ ክፍል ኦሮሚያ ወይም ደግሞ የኦሮሚያ የብልጽግና ፓርቲ እስከ አዲስ አበባ ድረስ እንደፈለገ እየመጣ የሚያፈንበት ሁኔታ ላይ ያለው አጠቃላይ አገሪቱ ወደ ድህነት ያቆለቆለች ነው ያለችው ከዛም በላይ ደግሞ የእርስ በርስ ጦርነት ይመጣል ብቻ ሳይሆን መቼ ይመጣል የሚባልበት ጊዜ ነው ያለው በዚህን ጊዜ ወጥቶ በተለይም ደግሞ በአገሪቱ ገንዘብ ሚሁን ውጭ ሀገር ድላግቶ የተማረውና በአገሪቱ ውስጥ ያገባኛል የሚለው ክፍል በአጠቃላይ ተነስቶ ይህን መንግስት መቃወም ያለበት ድምጾ የማሰማት ያለበት ነው otherwise ግን ነገ የሲቪል ዋር ተነስቶ እንደ ሲሪያ የማንሆንበት እንደ የመን የማንሆንበት እንደ ኢራቅ የማንሆንበትና ተሰደን በየቦታው የምንበተንበት ሁኔታ የማይመጣበት ምንም መንገድ የለም በቅርብ ጊዜ ውስጥ ወያኔ ምናልባት ክረምቱን ጠብቆ በወልቃይት በኩል በራያ በኩል በአፋር በኩል ጦርነት ያስነሳል ይህ ጦርነት ደግሞ በከፍተኛ ደረጃ ህዝብን ያጓሳቆላል ዲስፕሌስ ያደርጋል ያስገድላል ስለዚህ ይህን ነገር ለማስቆም የአብይ መንግስት ጫና ማድረግ ያስፈልጋል ዳን ድንበሮች አልተከበሩም በሱዳን በኩል ከፍተኛ የሆነ ዳር ድንበር እየተጣሰ ነውና ይህን ሁሉ እናስቆም የምንችለው በጋራ ስንሰራና የአብይን መንግስት ተውስንል ነው ከዛ በላይ ግን በአሁኑ ሰዓት የአማራ ኢንተሌክቹዋልስ የምንል ጎንደር ጎጃም ሸዋ ወሎ ወይም ደግሞ ሌላ ቦታ ብለን ከፋፍለን ወይም ደግሞ ባለን ቁርሾ ምክንያት ትግሉን ከፍ ሳናደርግ የጋራ ትግል ሳናደርግ ነገ በአማራ ህዝብ ላይ የሚደርሰው ግፍና መሳደድ ወይም ደግሞ ድቀት ሊያሳፍረን የሚችል ነው ስለዚህ ራሳችንን ወደ ኋላ አይተን አስበን ለአማራ ህዝብ መታገል አለብን ለኢትዮጵያ ህዝብ መታገል አለብን ድምጻችንን ማሰማት አለብን እላለሁ ከልባ መሰግናለሁ ዶክተር ሙጌታ ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ እግዚአብሔር ይስጥልኝ መልካም ጊዜ ይሁንልዎ እኔም አመሰግናለሁ አፍታም ከልባ አመሰግናለሁ ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብን ተቀላቀሉ በአክብሮት እንጋብዛለን እንደወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን ልትገልጹ በአክብሮት እንጠይቃለን በድጋሚና መሰግናለን ጤና ይስጥልን